ነገን አሻግረው የሚመለከቱ ልቦች እጅግ ታላላቅ ህልሞችን በማዘል ዛሬያቸው ላይ የስኬት መንገዶችን ያማትራሉ። በነገ ላይ ትውልዶችን የሚሻገር የሚያልሙ እጆች ደግሞ በገበታ ለሀገር ፕሮጀክት በመሳተፍ አሻራቸውን ያሳርፋሉ። ተፈጥሯዊና ታሪካዊ ቅርሶችን ያዙ ታላላቅ ስፍራዎችን በማልማት በቱሪዝምና በኢኮኖሚ ዘርፍ ከፍተኛ መነቃቃትን ለመፍጠር ያለመ ገበታ ለሀገር በጣና ሐይቅ ዳርቻ ለምትገኘው ድንቅ የወደብ ከተማ ጎርጎራ በ1312 የተመሰረተችውን ጎርጎራ ባህልና ሴት እንዳስጠበቅን በሰራባ አፋፍና ቶካ አካባቢዎች መሰረተ ልማቶችን በማሟላትና በማልማት ከሀገር ገበታችን ተቋዳሽ እናድርጋት ትውልድ በሚሻገር አሻራ ስሙን በታሪክ ማህደር ያሳርፉ ገበታ ለሀገር